ህዳር 2011 የተጀመረው የጎንደር አዘዞ መንገድ ግንባታ በ11 ወራት ይጠናቀቃል ተብሎ ነበር ወደ ግንባታ የተገባው። ነገር ግን የመንገድ ግንባታው እስከ ዛሬ ድረስ አልተጠናቀቀም። መንገዱ በተያዘለት ጊዜ ባለመጠናቀቁ የአካባቢው ማህበረሰብ ለእንግልት እየዳረገ ይገኛል። በጣም ከባድ ነው መንገዱ። ያው እንዳያችሁት በጣም አስቸጋሪ ነው። ያው መቼም ሰውን ለመርዳት ካልሆነ በዚህ ንብረት ያለው ሰው በዚህ መንገድ ተሽከርካሪ ይዞ መምጣት ይከብዳል። ቶሎ እንደሚሰራ ደግሞ የነበረው መንገድ ማፍረሳቸው ከሁሉ የሚያስገርመው እሱ ነው። ጥሩ የነበረ መንገድ አፈራርሰው ይኸው ለጭቃ ለብዙ እንግልት ዳርገውናል። ምንም አይነት ነገር በቃ ጥገናውም ስራውም በአመት ቢያንስ ሁለት ጊዜ ሶስት ጊዜ ብቅ ይላሉ። በሚገባ በቃ ምንም ስራቸውን አይሰሩ። ምንም አይነት ነገር አይሰራም እና ህብረተሰቡም በጣም እየተቸገረ ነው ያለው። ጠቱ የተነሳ አልተጠናቀቀም። ከዚህ በኋላ የተጀመሩ ብዙ የክልል የፌዴራል መንግስት ፕሮጀክቶች ተሸክፈው አልቀዋል። የህዝብ አገልግሎት መስጠት ጀምረዋል። ነገር ግን ለዚህ መንገድ አስፈላጊውን ትኩረት መሰጠት ባለመቻሉ ምክንያት መንገዱ በምትመለከቱት መንገድ እንደዚህ ሆኖ ይገኛል። መንገዱ የጎንደር ከተማን ጨምሮ በአካባቢው ለሚገኙ ዞኖች መውጫና መግቢያ ከመሆን ባለፈ የጎረቤት ሀገር ሱዳን ጋር እንዲያገናኝ በሚል የታቀደ ፕሮጀክት ቢሆንም ግንባታው በተያዘለት ጊዜ ካለመጠናቀቁ አልፎ ለግንባታ በሚል የተቆፋፈሩ መንገዶች የነዋሪውን ህይወት ይበልጥ እንዲከብድ አድርጎታል። ወይ አልተሰራም፣ ቀድሞ አረሱት። ከዛ በኋላ አሁን በቃ እንደሚታየው ክረምት ሲደርስ ነው ደግሞ የታረሰው። በጣም ቆይቶ እንትን ብሎ አሁን የታረሰው። አሁን ላይ ደግሞ ጭራሽ ከስራም ቆሟል። ምን እንደሚሆን ሁሉም ሰው በጣም እየተማረረ ነው ያለው እና ምንም የሚያየው የለም። ይህንን የሚመለከት ነገር ደግሞ አለው የሚልም ሰው ጠፍቷል። በቃ ስለዚህ አስቸኳይ መፍትሄ ቢሰጠው ጥሩ ነው። እንደኔ ይኸው እንደምታዩት ሆስፒታል እዚህ ነው፣ የከተማው ሆስፒታል። አምቡላንሶች ይሄ ነው መንገዳቸው። ታክሲዎች በሽተኛ ይዘው ይገባሉ፣ ባጃጆች በሽተኛ ይዘው ይገባሉ። አሁን ይሄ ከፒያሳ ተነስተሽ ሁለት ደቂቃ በላይ አይፈጅም፣ ግን አሁን ባለው ሁኔታ ከግማሽ ሰዓት በላይ ይፈጃል የመንገዱ ሁኔታ። ይሄኛው መንገድ አዋጭም አይደለም ለከተማዋ። አንደኛ እንደ እድሜዋ እንደ ታሪኳ ትኩረት ያልተሰጣት የተነፈጋት ከተማ ናትና ያ ሳይሆን ትክክለኛው መንገድ የፌዴራል መንግስትን በትክክል ልዩ ትኩረት ሰጥቶት ፕሮጀክቱን እንዲጨርስ ማድረግ ብቻ ነው ትክክለኛ የመፍትሄ ሀሳብ። ዋልታ ቴሌቪዥን ከሶስት ዓመታት በፊት ግንባታውን የጀመረውና በ11 ወራት ይጠናቀቃል የተባለው የጎንደር አዘዞ መንገድ ስለምን በተያዘለት ጊዜ ማጠናቀቅ አልተቻለም ሲል የጎንደር ከተማ አስተዳደርና የመንገድ ተቋራጩን ጠይቋል። በተቋራጮች በኩል ያለው ውስንነት፣ የአቅም ውስንነት በተለያዩ ምክንያቶች ያለው ችግር ሁለተኛ ምክንያት ነው። ተቋራጮች ምክንያት እየፈጠሩ መንገዱ እንዲዘገይ የማድረግ ወደ ሌላ ስራ መሰማራት፣ ሶስት አራት ፕሮጀክት ይዘው ስለሚሰሩ ያለማከናወን መሰረታዊ ችግር አለ። ይሄ እየተገመገመ ለማስተካከል ተሞክሯል። መዘገይቱ ምክንያት የግብዓት በተለይ ደግሞ ለኮንስትራክሽን የሚያስፈልጉ የግብዓቶች ዋጋ ሲሚንቶ፣ ብረት ዋጋቸው ከመጨመሩም በላይ እንደተፈለገ ማግኘት አልተቻለም። ይሄም አንድ ምክንያት ነው። ትልቁን የተያዘን የሲሚንቶ ችግር ነው። ሲሚንቶ ያው እንደሚታወቀው በሀገር ደረጃ ብዙም እየተገኘ አይደለም እና አሁንም በምናገኘው ጥቂት ጥቂት ከየቦታው ከከተማ አስተዳደርና ከመንገዶች አስተዳደር ጋር በመተባበር ከምናገኛቸውን የተወሰነ ሲሚንቶ እያዝን ነው እየተንቀሳቀስን ያለ ነው። የመንገድ ስራውን እንዳይቀላጠፍ እንደ ችግር የተነሱ ጉዳዮችን እልባት በመስጠት የመንገድ ግንባታው በ2015 ሙሉ በሙሉ ተጠናቆ አገልግሎት እንደሚጀመር ተነግሯል። በክረምቱ ምክንያት ስራው የቀዘቀዘበት ሁኔታ አለ፣ የቆመበት ሁኔታ አለ። ነገር ግን በአጭር ጊዜ ውስጥ እንዲጠናቀቅ አቅጣጫ ተሰጥቶ ማስተካከያ ተደርጎ ወደ ስራ እየተገባ እንደሆነ በዚህ አጋጣሚ መግለጽ እፈልጋለሁ። ደረጃ የያዝ ነው በ2015 ሰኔ ላይ መንገዱን ሙሉ ለሙሉ አስረክበን ለህዝቡ እንደምናስረክብ ነው ያቀር ነው። ያው እንደነገርኩሽ እነዚህ አሁን ያልኩት በተለይ የሲሚንቶ ችግር፣ መንገዱ የከተማ መንገድ ነው፣ በጣም ብዙ የሲሚንቶ አቅርቦት ይፈልጋል። ስለዚህ እሱን ፈተን በቀር ነው መሰረት በ2015 ሰኔ ላይ እንጨርሳለን ብለን እንቅድስ። ለበርካታ መንገዶች ግንባታ በተያዘላቸው ጊዜያት ላለመጠናቀቅ እንደ ችግር የሚነሳውን ከግንባታ አስቀድሞ የወሰን ጉዳዮችን ማጠናቀቅ መቻል፣ በየቦታው የተጀመሩ የመንገድ ስራዎችን በተያዘላቸው ጊዜያቶች ለማጠናቀቅ የሚያስችል እንደ መፍትሄ የሚጠቀስ ጉዳይ ነው።